በእግዚአብሔር ነው። ክብሬም በእግዚአብሔር ነው። የረዳት የአምላክ ተስፋዬም እግዚአብሔር ነው። የአሕዛብ ማህበር ሁላችሁ በእርሱ ታመኑ፣ ልባችሁን በፊቱ አፍስሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆች ሁሉ ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው። አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁን አታኩሩ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ይቅርታ የእግዚአብሔር ነውና፣ አቤቱ ኃይልህም ያንተ ነው። አንተ ለእያንዳንዱ እንደ ስራው ትከፍለዋለህና። አሜን። ስለ ቅዱስ ቃሉ። መዝሙረ ዳዊት መዝሙር 62 አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። እንጨትና ውሃ በሌለበት ምድረ በዳ ሥጋዬን ለአንተ እንዴት ልዘርጋልህ? ኃይልህንና ክብርህን አውቅ ዘንድ እንዲሁ በመቅደስ ውስጥ ተመለከትኩህ። ምሕረትህ ከሕይወት ይሻላልና ከንፈሮች ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ። በአንተም ስም እጆችን አነሳለሁ። ነፍሴ በቅቤና በስብ እንደሚጠግቡ ትጠግባለች። ደስተኞች ከንፈሮችም ስምህን ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርልሃለሁ። ረዳት የሆነኸኛልና በከንፈሮችም ጥላ እታመናለሁ። ነፍሴ በኋላ ተከታትላለች። እኔንም ቀኝህ ተቀበለችኝ። እነርሱ ግን ነፍሴን ለከንቱ ፈለጓት። ወደ ምድር ጥልቅ ይግቡ፣ በሰይፍ እጅ አልፈው ይሰጡ፣ የቀበሮችም እድል ፋንታ ይሁኑ። ንጉሥ ግን በእግዚአብሔር ደስ ይለዋል፣ በእርሱም የሚምል ሁሉ ይከብራል። አመፅን የሚናገር አፍ ይዘጋልና። አሜን። ስለ ቅዱስ ቃሉ። መዝሙረ ዳዊት መዝሙር 63 አቤቱ ወደ አንተ የለመንሁትን ጸሎቴን ስማኝ፣ ከጠላትም ጥርጥር ነፍሴን አድናት። ከክፉዎች ሴራ ከብዙዎች አመፅ አድራጊዎችም ሰውረኝ። እንደ እባብ ምላሳቸውን አሰሉ፣ መራራ ነገርን ለማድረግ ንጹሕንም በስውር ለመግደል ቀስትን ገተሩ። በድንገት ይነድፋቸዋል አይፈሩምም። ለእነርሱ ለራሳቸው ክፉ ነገርን አጸኑ፣ ወጥመድን ይሰሩ ዘንድ ተማከሩ። የሚያምንም የለም ይላሉ። አመፃን ፈለጓት፣ ሲጀምሩም አለቁ። ሰው በጥልቅ ልብ ውስጥ ይገባል፣ እግዚአብሔርም ከፍ ከፍ ይላል። መቅሰፍታቸው እንደ ልጆች ሕፃን ሆነ፣ አንደበታቸው በላያቸው ደከመ። የሚያዩአቸውም ሁሉ ደነገጡ፣ ሰው ሁሉ ፈራ። የእግዚአብሔርንም ሥራ ተናገሩ፣ ሥራውንም አወቁ። ጻድቅ በእግዚአብሔር ደስ ይለዋል፣ በእርሱም ይታመናል። ልባቸውም የቀና ሁሉ ይከብራሉ። አሜን። ስለ ቅዱስ ቃሉ። በእውነት ይደረግልን። አሜን። ስለ ቅዱስ ቃሉ። አሜን ይሁን ይደረግልን። የቅዱስ ዳዊት መዝሙር 64 ለመዘምራን አለቃ የዳዊት የምስጋና መዝሙር። አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። የአመፃን ነገር በረታብን፣ ኃጢአታችንንስ አንተ ይቅር ትላለህ። በቦታህ ለማዳን የምትቀበለው አንተም የምትመርጠውም ምስጉን ነው። ከቤትህ በረከት እንጠግባለን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባህር ውስጥ ላሉ ተስፋቸው የሆንህ አምላካችንና መድኃኒታችን ሆይ ስማን።
በጉልበት ተራሮችን አጸናሃቸው፣ በኃይልም ታጥቀሃል። የባህሩን ውሃ የሞገዱንም ጩኸት ታናውጣለህ። ከተአምራት የተነሳ አሕዛብ ይደንግጡ፣ በምድር ዳርቻም የሚኖሩ ይፈሩ። ጠዋት ሲመጡ ማታም ሲመለሱ ደስ ታሰኛቸዋለህ። ምድርን ጎበኛሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛ። የእግዚአብሔር ወንዝ ውሃን የተመላ ነው። ምግባቸውን አዘጋጀህ፣ እንዲሁም ታሰናዳለህና ትልሟንም ታረካለህ፣ ቦይዋንም ታስተካክላለህ። በነጠብጣብም ታለሰልሳታለህ፣ ቡቃያዋንም ትባርካለህ። በቸርነትህ ዓመትን ታቀዳጃለህ፣ ጫካውንም ስብን ይጠግባሉ። የምድረ በዳ ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማመሪያዎች መንጎችን ለበሱ፣ ሸለቆዎችም በእህል ተሸፈኑ። በደስታ ይጮሃሉ ይዘምራሉ። አሜን። ስለ ቅዱስ ቃል የቅዱስ ዳዊት መዝሙር 65 ለመዘምራን አለቃ የመነሳት የምስጋና መዝሙር። በምድር ያላችሁ ሁሉ ለእግዚአብሔር እልል በሉ፣ ለስሙም ዘምሩ፣ ለምስጋናውም ክብርን ስጡ። እግዚአብሔር ስራ ድንቅ ነው በሉት። ኃይልን ብዙ ሲሆን ጠላቶች ዋሹብህ። በምድር ያሉ ሁሉ ለአንተ ይሰግዳሉ፣ ለአንተም ይዘምራሉ፣ ለስምህም ይዘምራሉ። የእግዚአብሔርንም ስራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባህርን የብስን አደረጋት፣ ወንዙንም በእግር ተሻገሩ። በዚያ በእርሱ ደስ ይለናል፣ በኃይሉ ለዘላለም ይገዛል። ዓይኖቹ ወደ አሕዛብ ይመለከታሉ፣ አመፀኞች ራሳቸውን ከፍ ከፍ አያደርጉ። አሕዛብ ሆይ አምላካችንን ባርኩ፣ የምስጋናውንም ድምፅ አሰሙ። ነፍሴንም በሕይወት ያኖራታል፣ እግሮቼንም ለመናወጥ አልሰጠም። አቤቱ ፈትንኸናል፣ ብርን እንደሚያነጥሩ አንጥረኸናል። ወደ ወጥመድ አገባህን፣ በፊታችንም መከራን አመጣህ። በራሳችን ላይ ሰውን አስረገጥኸን፣ በእሳትና በውሃ መካከል አለፍን። ወደ እረፍትም አወጣህን። ከሚቃጠል መባ ጋር ወደ ቤትህ እገባለሁ። በመከራዬ ጊዜ በአፌ የተናገርሁትን ከንፈሮቼም ያሉትን ስእለቴን ለአንተ እፈጽማለሁ። ከዕጣንና ከወጠጤዎች ጋር ለመቃጠል መስዋዕት ፍሪዳን አቀርባለሁ። ላሞችንና ፍየሎችን እሰዋልሃለሁ። እግዚአብሔርን የምትፈሩ ሁሉ ኑ ስሙኝ። ለነፍሴ ያደረገላትን ልነግራችሁ በአፌ ወደ እርሱ ጮኽሁ፣ በአንደበቴም አመሰገንሁት። በልቤስ በደልን አይቼ ብሆን ጌታ አይሰማኝም ነበረ። ስለዚህ እግዚአብሔር ሰማኝ፣ የልመናዬን ድምፅ አደመጠ። ጸሎቴን ያልከለከለኝ ምሕረቱም ከኔ ያላራቀ እግዚአብሔር ይመስገን። አሜን። ስለ ቅዱስ ቃሉ የቅዱስ ዳዊት መዝሙር 66 ለመዘምራን አለቃ በበገናዎች የዳዊት መዝሙር። እግዚአብሔር ይማረን ይባርከንም፣ ፊቱንም በላያችን ያብራ። በአሕዛብ ሁሉ መካከል ማዳንን መንገድህንም በምድር እናውቅ ዘንድ አቤቱ አሕዛብ ያመስግኑህ። ከአሕዛብ ሁሉ ያመስግኑህ። ለአሕዛብ በቅን ትፈርድላቸዋለህና አሕዛብንም በምድር ላይ ትመራለህና። አሕዛብ ደስ ይበላቸው ሐሴትንም ያድርጉ። አቤቱ አሕዛብ ያመስግኑህ፣ አሕዛብ ሁሉ ያመስግኑህ። ምድር ፍሬዋን ሰጠች። እግዚአብሔር አምላካችንም ይባርከናል። እግዚአብሔር ይባርከናል፣ የምድርም ዳርቻ ሁሉ ይፈሩታል። አሜን። ስለ ቅዱስ ቃሉ አሜን። ስለ ቅዱስ ቃሉ መዝሙረ ዳዊት 67 እግዚአብሔር ይነሳ፣ ጠላቶች የሚበተኑ፣ የሚጠሉትም ከፊቱ ይሽሹ። ጢስም እንደሚበን እንዲሁ ይብነኑ። ስም በእሳት ፊት እንደሚቃጠል እንዲሁም ኃጢአት ከእግዚአብሔር ፊት ይጥፋ። ጻድቃን ግን ደስ ይበላቸው፣ በእግዚአብሔርም ፊት ሐሴትን ያድርጉ፣ በደስታም ደስ ይበላቸው።
ለእግዚአብሔር ተቀኙ፣ ለስሙም ዘምሩ። ወደ ምድርም በዳ ለወጣው መንገድን ጥረጉ። ስሙ እግዚአብሔር ነው። በፊቱም ደስ ይበላችሁ፣ በፊቱም ይደነግጣሉ። እግዚአብሔር በቅዱስ ቦታው ለድሃ አደጎች አባት፣ ለባለቤቶችም ዳኛ ነው። እግዚአብሔር ብቸኞችን ቤት ያሳድራቸዋል፣ እስረኞችንም በኃይሉ ያወጣቸዋል። አመፀኞችን ግን በምድር በዳ ይኖራሉ። አቤቱ በአሕዛብ ፊት በመጣህ ጊዜ፣ በምድር በዳ ባለፍክ ጊዜ ምድር ተናወጠች። ከሲና አምላክና ከእስራኤልም አምላክ ፊት ሰማያት አንጠበጠቡ። አቤቱ የሞገስ ዝናብ ለርስትህም አዘነብክ። በደከመም ጊዜ አንተ አጸናኸው፣ እንስሶችን በውስጡ አደሩ። አቤቱ በቸርነትህ ለድሆች አዘጋጀህ። እግዚአብሔር ቃሉን ሰጠ፣ የምስራችም የሚናገሩ ብዙ ናቸው። የሰራዊት ነገስታት ፈጥኖ ይሸሻሉ። በቤትህም የምትኖሩ ምርኮ ተካፈለች። በርስቶች መካከል ብታድሩ ከበር እንደተሰሩ እንደ እርግብ ክንፎች በቅጠልያ ወርቅም እንደተለበጡ ላባዎች ትሆናላችሁ። ሰማያዊ ንጉሥ በላዩ ባዘዘ ጊዜ በሰለሞን ላይ በረዶ ዘነበ። የእግዚአብሔር ተራራ የለመለመ ተራራ ነው፣ የጸና ተራራና የለመለመ ተራራ ነው። ጽኑ ተራሮች ለምን ይነሳሉ? እግዚአብሔር ይህን ተራራ ያድርበት ዘንድ የወደደው። በእውነት እግዚአብሔር ለዘላለሙ ያድርበታል። አሜን። የእግዚአብሔር ሰረገላዎች የብዙ ሺህ ናቸው። ጌታ በመቅደሱ በሲና በመካከላቸው ነው። ወደ ሰማይ ያረገ፣ ምርኮም ማረከ፣ ስጦታንም ለሰዎች ሰጠ። ደግሞም ለአመፀኞች በዚያን ያድር ዘንድ እግዚአብሔር አምላክ ብሩክ ነው። እግዚአብሔር በየዕለቱ ብሩክ ነው። የመድኃኒታችን አምላክ ይረዳናል። የአምላካችንስ የደህንነት አምላክ ነው። ከሞት መውጣትን በእግዚአብሔር ነው። ነገር ግን እግዚአብሔር የጠላቶቹ ራስ በኃጢአት መንገድ የሚሄደውን የጠጉሩን እናት ይቀጠቅጣል። እግዚአብሔር እንዲህ አለ፣ ከባሳን አመጣችኋለሁ፣ ከባህርም ጥልቅ እመልሳችኋለሁ። እግሮችህ በደም ይረገጡ ዘንድ የውሾችንም ምላስ የጠላቶችህንም ደም ይልስ ዘንድ የአምላክ የንጉሥ መንገድ በመቅደሱ ነው። አቤቱ መንገድ የተገለጠ። ከበሮን በሚመቱ በቆነጃጅቶች መካከል አለቆች ቀደሙ፣ መዘምራንም ተከተሉ። እግዚአብሔር በጉባኤው ጌታችንም በእስራኤልም ምንጭ አመሰገኑት። ወጣት ብንያም በጉልበቱ በዚያ አለ። ገዢዎቻቸውም የይሁዳ አለቆች በዚያ ይገኛሉ። አቤቱ ኃይልህን አዘዝ። አቤቱ ይህንንም ለእኛ የሰራኸውን አጽና። በኢየሩሳሌም ስላለው በቅድስናህ ነገስታት እጅ መንሻ ለአንተ ያመጣሉ። በሸንበቆ ውስጥ ያሉትንም አራዊት፣ በአሕዛብም ውስጥ ያሉትንና የበሬዎችንና የወይፈኖችን ጉባኤ ገስጽ። እንደ ብር የተፈተኑትን አሕዛብ እንዳይዘጉ ሰልፍንም የሚወዱትን አሕዛብ በታትናቸው። መኳንንትን ከግብጽ ይመጣሉ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የምድር ነገስታት ለእግዚአብሔር ተቀኙ፣ ለጌታም ዘምሩ። በምስራቅም በኩል ወደ ሰማይ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃሉን እነሆ ይሰጣል። ለእግዚአብሔር ክብር ስጡ፣ ግርማውም በእስራኤል ላይ ኃይሉም በደመናት ላይ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ይሰጠናል። እርሱ እግዚአብሔር ይመስገን። አሜን። ስለ ቅዱስ ቃሉ መዝሙረ ዳዊት 68 አቤቱ ውሃ እስከ ራሴ አጥልቆኛልና አድነኝ። በጥልቅም ረግረግ ጠለቅኩ፣ መቋሚያዬም የለኝም። ወደ ጥልቁም ባህር ገባሁኝ፣ ማዕበልም አሰጠመኝ። በጩኸትም ደከምኩኝ፣ ጉሮሮዬም ተሰነጠቀ፣ ምላሴ ደረቀ፣ ድምፄም ሰለለ። አምላኬ
ስጠብቅ ዓይኖቼ ፈዘዘ። በከንቱ የሚጠሉኝም ከራሴ ጸጉር በዙ። በአመፅም የሚያሳድዱኝ ጠላቶቼ በረቱ። በዚያን ጊዜ ያልወሰድኩትንም ልከፍል ተገደድኩኝ። አቤቱ ስንፍናዬን አንተ ታውቃለህ፣ ኃጢአቴም ከአንተ አልተሰወረም። አቤቱ የሰራዊት አምላክ ተስፋ የሚያደርጉ በእኔ ይፈሩ። የእስራኤል አምላክ ሆይ የሚሹህ በእኔ ይነወሩ። ስለ አንተ ስድብን ታግሻለሁና እፍረትንም ፊቴን ሸፍናለችና ለወንድሞቼ እንደ ባዕድ ለእናትና ለአባቴ እንደ እንግዳ ሆንኩባቸው። የቤትንም ቅንዓት በልቻለሁና የሚሰድቡህም ስድብ በላይ ወድቋልና ነፍሴንም በጾም አስመረርኳት። ለስድብም ሆነብኝ፣ ማቅ ለበስኩም፣ ምላሴም ሆንኩላቸው ምሳሌም ሆንኩላቸው። በደጅ የሚቀመጡ በእኔ ይጫወታሉ፣ ወይንም የሚጠጡ በእኔ ይዘፍናሉ። አቤቱ በመልካሙ ጊዜ ጸሎቴ ወደ አንተ ነው፣ ይቅርታህንም በየጊዜው ይሁን። አቤቱ በምሕረትህ ብዛት ታድነኝ ዘንድ በእውነት አድምጠኝ። እንዳይወጡኝ ገረግረግ አውጣኝ። እንዳይውጠኝ ከረግረግ አውጣኝ። ከሚጥሉኝም ከጥልቅ ውሃ አስጥለኝ። የውሃ ማዕበል አያስጠመኝ፣ ልቁምም አይዋጠኝ። ጉድጓዱም አፉን በእኔ ላይ አይዝጋ። አቤቱ ምሕረትህ መልካም ናትና ስማኝ፣ እንደ ርኅራኄህም ብዛት ወደ እኔ ተመልከት። ከባሕርህም ፊትህን አትሰውር። ተጨንቄያለሁና ፈጥነህ አድምጠኝ። ነፍሴን ተመልከት ታደጋትም። ስለ ጠላቶችም አድነኝ። አንተ ስድብን እፍረቴንም ነውሬንም ታውቃለህ። የሚያስጨንቁኝ ሁሉ በፊትህ ናቸው። ነፍሴ ስድብንና ሐሳርን ታገሰች። አስታዘዘኝም፣ ተመኘሁ አላገኘሁም። የሚያጽናናኝም አጣሁኝ። ለመብሌም ሐሞትን ሰጡኝ፣ ለጠማቴም ሆምጣጤን አጠጡኝ። ማዕዳቸውም በፊታቸው ለወጥመድ ለፍዳ ለእንቅፋት ትሁንባቸው። ዓይኖቻቸውም እንዳያዩ ይጨልሙ፣ ወገባቸውም ዘወትር ይጉበጡ። መዓትንም በላያቸው አፍስስ፣ የቁጣህ መቅሰፍትም ያገኛቸው። ማደሪያቸውም በምድረ በዳ ይሁን፣ በድንኳናቸው